ስሜ አብርሃም አላሩ ይባላል። ከሁሉ አስቀድሞ ሰማይንና ምድርን ባህርና እንዲሁም በእነርሱ ውስጥ ያለውን ሁሉ የፈጠረ እግዚአብሔር ክብሩን ይውሰድ። እግዚአብሔር ታላቅ ነገር አደረገልን። አስቀድመን ግን የእግዚአብሔርን ሰው ይቅርታ መጠየቅ እንፈልጋለን። ይሄ ልጅ ስለዚህ ልጅ ነው የምንመሰክረው። ስለ ቆይተው ነው፣ ሌላ ነገር ሳይሆን እግዚአብሔር በአፉ ተናግሮ ፍሬ ሰጠን። በሆነ ምክንያት ትንሽ ዘገይተናል። ይሄ እግዚአብሔርን ይቅርታ ጠይቀናል። ወዲያው የፍሬህን መናገር ስለነበረብን በመዘገየታችን ይቅርታ እንጠይቃለን። ተባረክ፣ ችግር የለም። እኛ ይሄን ልጅ ጌታ የሰጣችሁ ተናግሯችሁ ነው? ተናግሮን ስም አውጥተለት ገና ኦኬ ጀምሮና 2013 ግንቦት 5 ላይ ጸሎት ቤት ገብቼ ነበርና ሁለት ሪስ ይዘ ገብቼ ነበር። በዛ በሁለቱም ሪስ ጸልየ ቃል አውጥተልኝ ወደ ቤት ተመለስኩ። እግዚአብሔር እንደ አፊ ቃል አደረገልን። እኛ ሁለት ሴት ልጆችና አንድ ወንድ አለን። ይሄ አራተኛ እንዲወለድ ፈልገን ጽንሱ ሲቀር ጸለይንና በእግዚአብሔር ሰው እናጸልይ በሚል ነው የገባሁት። ከዛ ጸለይክለት አጸለይክልንና ስሙን ሁሉ አወጣለት። ስሙ ኤልያስ ነው። ወንድ ልጅ ነው የምትወልዱት አለ። ኢየሱስ ይሁን። ታጃዳሳ ኤልያስ። እግዚአብሔር ጊዜውን ጠብቆ ይኸው ወንድ ልጅ ሰጠ። እግዚአብሔር ስሙ የተባረከ ይሁን። አሜን። ሁለት ዓመት ተኩል ነው ቅድም ያልኩ ይቅርታ የጠየኩት የቆይታ ምክንያት ምንድን ነው? ሁለት ሪስ ይዤ ቀርቤ ነበር እና ይሄ ሲፈጸም አንደኛውም አብሮ ለመመስከር ፈልጌ ይጠብቅ ነበር። ይሄ በራሴ ድካም መሆኑን በኋላ ነው የተረዳሁት። የተገኘውን ፍሬ የፍሬን ውጤት እግዚአብሔርን እንድታመሰግንና እንዲረጋገጥ መመስከር ነበረብኝ። የምስራች ይዤ መምጣት ሲገባኝ በመቆየት ዘገይቻለሁ እና እግዚአብሔር ደግሞ ያን እንደሚያደርግ አውቃለሁ። በኋላ ላይ የመጣልን ምንድን ነው? ይህንን በመዘገየት ያ የሁለተኛው እንደተያዘ ተሰማን ለኛ። ስለዚህ እግዚአብሔር ያንንም ይለቃል ብለን እናምናለን። እግዚአብሔር መልካም ነገር አድርጎልናል። አሜን። የእግዚአብሔር ቃል እውነት እንደሆነ ከአብም የመጣው ቃል እውነት ሆኖ ፍሬ እንዳፈራ ክብር ለኢየሱስ። እግዚአብሔርን እናከብራለን። በእውነትም የእግዚአብሔር ሰው ታላቅ እግዚአብሔር ሰው ነው። ይሄ ብቻ አይደለም፣ ብዙ ታላቅ ነገሮች አሉ። ከአፍ የወጡ የተፈጸሙ ብዙ ነገሮች አሉ። ይህ ደግሞ የአገልግሎት ፍሬ ነው። የሰማይ አምላክ እግዚአብሔር ጨምሮ ይባርክ። እግዚአብሔር ፍሬ ስለሰጠን እጅግ ደስ ይለናል። ሌላውም ደግሞ ልክ እናምናለን፣ ያ ሁለተኛውም በጣም ክሮኒክ ቢሆን እንኳን ለእግዚአብሔር እጅግ ቀላል ስለሆነ እዚሁ ቆመን እንደምንመሰክር እርግጠኞች ነን። ይሁን አለ ሆነ። አሜን። የእግዚአብሔር ስም የተባረከ ይሁን። ይሄ ነው። ተባረክልኝ። ጌታ ይባርክ። ለእሱ አስጭልኝ። ጌታ ኢየሱስ ይባርካችሁ። አሜን። በጣም ነው የምንወዳችሁ ጂፒኤሶች። እውነት እኛ በጣም በቃ ጂፒኤስ አይደለም የምንለው ቤት ይህኒ ነው። ልጆቼ በጣም ይወዱሃል። እሱ ልጆቼ በቃ አራት ናቸው። በጣም ነው የሚወዱ። ይህንን ክፈቱ ነው በቃ ማታ ማታ እሱን ሳያዩ አይተኙም። እና እንድትባርከን ድጋሜ ደግሞ እዚህ በድል እንድንመጣ ያ የዘገየው እንዲፈጥን። ከየት መጣችሁት? ከዚህ ከቦሌ ቡልቡላ። እና ያ የዘገየውን ስንጠብቅ ይሄ ንጹህ ልጅ ምንም የሌለበት የሚገርም እነዛን ሲወልድ ምጥ እንኳን በጣም ነበረ የሚከብደኝ። እሱ ግን ጸሎት ቤት ካጸለኝ በኋላ በ15 ደቂቃ ውስጥ ተወለደ። በጣም ክብር ለኢየሱስ። ትልቁ የእሱ ታላቅ ሲወለድ ማለት ነው። ኮማ ውስጥ ገብቼ በቃ ልጁ ትንፋሽ የለውም፣ እሷም መሞቱ አይቀርም፣ ደሟ በጣም ከፍ ብሏል ተብሏል። እሱ ገና እሱ ውሃ ሊገዛልኝ ከሆስፒታል ሄዶ ስመጣ ወልጄ ጠበቅኩት። በ15 ደቂቃ ውስጥ ማለት ነው። ምንም ምጥ ምንም ክብር ለኢየሱስ። ከተወለደ እስካሁን ምንም ጉንፋንም ይዞት አያውቅም። ኢየሱስ ጌታ እና ጌታ ሃሌሉያ። አሜን። ሃሌሉያ። አሜን። ኢየሱስ ይባረክ። አሜን። እና ያ የቀድሞ ኤልያስን ጌታ እንዲያርገው በጣም ምኞቴ ነው። በቃ ያ ከሰማይ እሳት የሚያዘንበው ኤልያስ ልጆች ያስተውቃል፣ ያዘንባል። አሜን። ልጆቼ በሙሉ ማለት ነው ጌታ በረዳቸው ያገለግላሉ። እና በቃ ያው በቤቱ እንዲቀሩ እግዚአብሔር እንዲባርካቸው በብዙ ዛሬ በጣም ጓጉቼ ነው የመጣሁት። ብዙ ጊዜ እናቅታለን፣ ግን በቃ አልሳካም አለ አይሳካም አይመችም አንዴ በዚያ አንዴ በዚያ ምንም ያሉን ልጅ ለምስክር ለልማት ስንል ጉንፋን ያዘው፣ ትኩሳት ያዘው። የዛሬ 15 ቀን የዛሬ 20 ቀን ሐሙስ ማታ ጀመረው። አርብ ልንመጣ ብለን ጌታ ይገስጽ ብለን ሐኪም ቤት የወሰድነው ሽሮፍ ምናምን ተሰጥቶ ተዳነ። ዛሬ በቃ አንቀርም ብለን ሰላም ነው ሁሉ ነገር ምንም ነገር የለበትም።
ከተወለደ እስካሁን ጉንፋን እንኳን የለበትም። ልክ ልትመሰክር ውስጥ ነው ያዘው ጉንፋን። አዎ ያዘው። ገዛ ወደ ላይ ወደ ታች ምናምን ማለት ጀመረ። ገባንና ጸልየን፣ ያው እንደዛ ሆኖ መምጣት ስለሚከብድ ታውን፣ አሁን እግዚአብሔር ይመስገን ምንም የለበትም። ተባረኩ። አሜን። ጌታ የነገራችሁ ዛሬ ይፈጸማል። አሜን። በመስክርነታችሁ ድል የምትነሱት ነገር አለ። አሜን። ይዛችሁ የምትሄዱት በረከት አለ። አሜን። ይሁን አለ ሆነ። ተባረኩልኝ። አሜን። ስሜ ሂሩት ብርሃኑ እባላለሁ። መጀመሪያ እዚህ ቤት የመጣሁትኝ የካቲት 16 ነው። ከልጆቼ ጋር ነው እዚሁ ቤት ጌታን የተቀበልኩት። ሁለት ልጆቼን ይዤ ነው እዚህ ጌታን የተቀበልኩት። ከዛን በ23 ደግሞ አራት ሆነን መጣን እዚህ ሌላ ልጆች ይዤ መጣሁ። የምንኖረው ህይወት ሲመሽ መተኛት፣ ሲነጋ ተነስቶ በቃ ከሰው መቀላቀል ነበር። ምንም አላማ ያለው ህይወት አልነበረም የኛ ህይወት፣ እውነት ነው የምላችሁ። እና እኔም አሁን በጌታ እንደዚህ እንትን ብዬ እዚህ ላይ ወጥቼ ለመቆሜ ጌታ ክብር ይገባዋል። እውነት ነው የምላችሁ። ምንም የኛ ህይወት ምንም ነበር፣ ምንም በቃ ቤት አለኝ፣ አከራያለሁ፣ ሁለት ልጆች አሉኝ። ያ ገንዘብ የት እንደሚሄድ አላውቅም። 24 ሰዓት ሰራለሁ፣ 24 ሰዓት ሻይ ቡና ሰራለሁ። ሌሊት ቢራና ሌላ ነገሮች፣ ሲጋራ ምናምን ብዙ ነገር እሸጣለሁ፣ እነዛ ልጆች ለማሳደግ። እዚህ ቤት የሆነልኝ አንደኛ በረከቴን የሚበላ አጋንንት እዚህ ቤት ሞቷል። አሜን። ሞቷል። በቃ ጥዬው ነው የወጣሁት። ፕሮፌት ክብር ይገባል ላንተ። ክብር ለኢየሱስ ይገባል። ክብር ለኢየሱስ ይገባል። እዚህ ቤት ነው አጋንንት የወጣልኝ። ስጋ ቆራርጥ ታስታውስ እንደሆነ ለየት ያለ ነው ይሄ ብለህ ነው ፕሮፌት። ስጋ እየቆረጠ እንደ ግብር የሚጠቀም በቃ ያደባደበ ደም እያፈሰሰ ከቤተሰብ ሁሉ ነጥሎ ሰው ሁሉ ያየኝ ሁሉ ይዞ በጥፊ እንዲመታኝ የሚያደርግ አጋንንት ነው እዚህ ቤት የሞተው። ክብር ለኢየሱስ። ክብር ለኢየሱስ ይሁን። አሜን። እና እናቴን 10 ዓመት ሆኖኛል ሳላገኛት። በቃ በዛ አጋንንት ምክንያት ትሙት በቃ የትም በወስዳት አትድንም ብላኝ ነው የተለያየ ነው። በቃ ጸበልም ሄድኩ፣ ሌላ ቦታም ሄድኩ፣ ምንም በቃ እንደፈለገ ያርጋት በቃ የምን እንደሆነ አይታወቅም ብላ እሷም ተወች፣ እኔም እሷን አስቸገርም ብዬ አገር ጥዬ ጠፋሁ። በአስር ዓመቴ ትላንትና እናቴ ቤት አደርኩኝ፣ ደብረ ዘይት ገባሁ። ሃሌሉያ። ልጆቼን ይዤ ቤተሰብም ታረቅ። አዎ፣ እናቴ ቤት ገባው፣ እናቴ አገኘዋት። ልጆች አሁን እዛ ትቻቸው ነው እኔ ወደዚህ የመጣሁት። ጌታ ይባረክ። አሚን። እንኳን ጌታ ረዳሽ። አሚን አሚን። እና ሌላ ደግሞ የሆነልኝ ያኔ ከሀገር ስወጣ አብረን የጀመርነው ሱቅ ነበረ። መደርደሪያው ምኑን አሰርተን አንቺ በቃ ያቅምሽን ስሪበትና ተዳደሪበት እግዚአብሔር እስከሚረዳኝ ነጻ እስከመውጣ ብዬ ነበር ጥዬላት እንትን ያልኩትኝ። ትላንት አስተካክላ ልጄ ከዚህ በኋላ አትንከራተች፣ ልጆችሽም አይንከራተቱ፣ እዚህ ሱቅ ውስጥ ቁጭ ብለሽ አብረን ሰርተን እንኖራለን አለች ለመጀመሪያ ጊዜ እናቴ። ክብር ለኢየሱስ። አሜን። ይህ ነው የሆነልኝ ፕሮፌት። ስንት ጊዜሽ ነው ጌታን ከተቀበልሽ? እኔ አሁን 3 ወሬ ነው። በ3 ወር ነው ሁሉ በረከት? በ3 ወር ወዲያውኑ ነው ወዲያው ሁሉ ነገር በቃ። አቤት! የዛሬ 3 ዓመት ደግሞ አንቺ ማየት ነው ጌታ። እሱ ያውቃል፣ እሱ ያውቃል። እና አሁን መርቀ ልጆቼ እጄ ላይ ምንም እንዳይሆኑብኝ ምን ይሆናሉ ይዣቸው ወጥቼ ይብሉ ይጠጡ ሰርተን እንኖር እንመስክር ለጌታ። በቃ ምን ትሆኛለሽ? ያ ስጋሽን ሊበላ የነበረው ተበላ እኮ። ተበላ፣ ሞተ። በብዙ በረከት ኑሪ። ክብር ለጌታ ይሁን። ክብር ለጌታ። ደስ ብሎሽ ኑሪ። አሜን አባቴ። አሜን። ተባረክ። አሜን አባቴ። አግኝቻለሁ። እሺ፣ ተባረክላት። ስሜ ጸባዎት ጎሳ ይባላለሁ። የመጣሁት ከዚሁ ከሳሪስ ነው። የሆነልኝ ነገር እዳር ላይ እዚህ ጉባኤ ላይ ፕሮፌት ዞር የሚያረጋችሁ
ከማይመቻቹ ከተሰደባችሁበት ከተናቃችሁበት ስፍራ ከማይመቻቹ ስፍራ ዞር አደርጋችኋል የሚያደርጋችሁ ሰዎች አላችሁ ብሎ የእግዚአብሔር ሰው ሲናገር ነበር። የእግዚአብሔር ስም የተባረከ ይሁን። እኔ ቆይቻለሁ፣ ከአመት በላይ ብቻ ቆይቻለሁ። ወደዚህ ጉባኤ አልመጣሁም። አንድ ወቅት ላይ የመጣሁበት አመት ነበረ። የዛን ቀን ግን በብዙ ጭንቀትና በብዙ በቃ የመጣሁትም አባቴ ከክፍለ ሀገር ድንገት ባለቤቴ ይታመምና ሊጠይቅ ነበረ የመጣው እና ሲመጣ አንድ ቦታ መካፈል ፈልጋለሁኝ የት ስለው ጂፒኤስ የኖክ ጋር መካፈል ፈልጋለሁ ብሎ አለ። ከዛ ወደዚህ ያው ለሱ ብዬ ነው የመጣሁት። ግን በብዙ ውድቀት በብዙ ድካም በብዙ መሰልቸት በቃ ስራዬ ቦታ ላይ ነው ያልተመቸኝ። ራሴው እንግዲህ ማመልከቻ አስገብቼ በብዙ የሮጥኩበት ስራ ነው። በትክክል ደግሞ በትልቅ እድገት ደግሞ ያለፍኩት ስራ ነው። እና ያው ትምህርት ቤት ነው የምሰራው ከ20 አመት በላይ 20 አመት 15 አመት ድረስ ደግሞ የግል ላይ ሰርቻለሁ። ከዛ እዚህ ኮሮና በመጣ ሰዓት ያው ማስታወቂያ መንግስት ያወጣል ሲያወጣ ወደ መንግስት ተዘዋወርኩኝ። እዛ ቦታ ላይ ደግሞ ያው በጥሩ ውጤት በጥሩ ሁኔታ በቃ ደስ ብሎኝ ሰራለሁ ብዬ የተቀበልኩት ስራ ነበረ። ግን በገባው በሳምንቱ በ15 ቀን ብቻ በጣም ኃይለኛ ነገር ነው የገጠመኝ ማለት ነው። በቃ ስራውን እስክጠላው እስክ በቃ እንዴት ነው መውጫው? 3 ወር ሞልቶኝ ከዚህ ስፍራ እንዴት ነው መውጣው መለቀው ብዬ እስከምል ማለት ነው። በቃ አንዳንዶች ይመክሩኝ ነበር፣ አረ እንደዚህ አይደለም ቆይ በዚህ መልክ ነው በዚህ መልክ ነው አሉኝ። እና ሰው አልባ ሆንኩኝ። በቃ እዛ እንደደረስኩኝ በቃ ካጠገቤ ሰው እስካጣ ድረስ ለሳምንት ለ15 ቀን ማቃቸው ሰዎች ራሱ ነበሩ ተቀብለውኛል። ከዛ በኋላ ግን አይለኛ ፋይቲንግ በቃ እዚህ ጋር እኔ ጌታዊ በቃ ይሄን ስራ በምን መልክ ነው የምወጣው ብዬ ለብቻዬ ማውራት ጀመርኩኝ። አጠገቤም ቅርብ የሆኑ ሰዎችን ራሱ ማናገር ጀመርኩኝ ማለት ነው። እንዴት ነው የሚለቀቀው? በቃ የመንግስት ፕሮሰስ የሆነ ብዙ የሄድኩበት ፕሮሰስ አለና ያንም ፕሮሰስ እንዴት ነው እንደዚህ የዚህ ያህል ሄጄ እንዴት ነው የማቋርጠው ነው እንዴት ተወዋለው ነው የማስበው ማለት ነው። ከዛ በቃ በጣም በቃ 3 ዓመት ሆነኝ ማለት ነው በዛው ልክ ማለት ነው። ይቺ ግን 2016 ጌታ ወይ አላልፈውም አልኩኝ። 2016ን አልቀጥልም ወይም መተው ነው ያለብኝ ወይም ደግሞ ይሁን አንድ ነገር መፈጠር አለበት ብዬ እያስጠላኝ ያንን ስራ ጀመርኩት። ልክ መስከረም አለቀ። ልክ ጥቅምት ግማሽ ላይ ባለቤቴ ድንገት ይወድቅና እጁ ጉዳት ይደርስበትና ቤት ይቀራል። ሲቀር በሱ ምክንያት አረኩና በቃ የስራ ፍላጎቴ ምንም ባዶ ሆኗል። በቃ በዚህ መልክ ነው ማቋረጥ ያለብኝ በዚህ ምክንያት ይሆነኛል በቃ ቀራለሁ ብዬ ወደ ቤት ቀረው ማለት ነው። ልክ ቤት እንደወንኩኝ ያው 15 ቀን አለፈው። ልክ የ15 ቀን ቀርቶት ደና ሻል ብሎት እያለ አባት ያው አጋጣሚ ሊጠይቅ ይመጣል እንደነገርኳችሁ። ከዛ ልክ እሱን ለማምጣት ነው ወደዚህ ጉባኤ መጣ ነው እና ወደዚህ ጉባኤ መጣን የዛን ቀን ማለት ነው እዚህ ጋር ማለት ነው። ልክ እንደመጣን የእግዚአብሔር ሰው ሙሉን ትንቢት ሙሉን የእግዚአብሔር ቃል እግዚአብሔር ዞር ያደርጋችኋል በቃ ከተሰደባችሁበት ከተናቃችሁበት እንዲህ በቃ እንትናችሁን የስራ እንትናችሁን ካጥላሉበት ከሰደቡበት ቦታ እየተሰደባችሁ ማትቀጥሉ አላችሁ። በዚህ ፕሮፌሽን በዚህ ስራችሁ እዛው ቦታ እድገት የምታገኙና ቦታ ዞር የሚያደርጋችሁ ሰው አለ እያለ ሲናገር ነበረ። እኔም ቆሜ በቃ አባቴ ራሱ ምንድን ያነገረችኝ ነገር አለ እስኪል ድረስ እስኪጠረጥር ድረስ በጣም ቆሜ ነበረ መልእክቱን ስቀበል የነበረው ስጽፍ የነበረው ማለት ነው። ያንን ተቀበልኩኝ። ልክ ሰኞ ዕለት ወደ ስራ ገባሁኝ። ልክ እንደገባሁኝ ፎርማሊቲ ያልተሟላለ ስብሰባ ተጠራ በስራ ሂደት መሪዋ ማለት ነው። እና ያ እንዴት ትፈልጊያለሽ ምናምን ተብዬ ተጠራሁኝ። ገባን። ፎርማሊቲ የተሟላ አይደለም። በዲፓርትመንት ነው መሆን ያለበት። እኔ መምህር ነኝ። መሆን ሲገባው አላግባብ የሆነ በቃ ስብሰባ ነበርና የሚመለከተኝ መለስኩና የማይመለከተኝ ነው በቃ ንግግራቸው በጣም ሌላ ስድብ ያዘለ ነገርና መጥፎ ነገር ነበርና ቀስ ብዬ መመለስ ያለብኝ ለዋናዎች የመለስኩና ቀጥ ብዬ ወደ ክላሴ ገባሁኝ። ልክ እንትኑን ስታፉን ለቀው ሲወጡ ሎከር ውስጥ ነበረ ቦርሳዬ። አነሳውኝ እነሱ እንዲወጡልኝ በይ የሚመችሽን ሰው እዛ ጋ አድርጊ እኔ አልፈልግም ልወጣ ነው ብያት ቦርሳዬን ይዤ ወጣሁ። ምን እያረግሽ ነው አለችኝ። አይ በቃ አልኳት። በቃ ውስጤ ላይ ባዶ የሆነ ነገር ነው የተሰማኝና በቃ መውጣት እንዳለብኝ ነው ብዬ መንገዴን ጀመርኩ ማለት ነው። ልክ ስጀምር የዚህ ስብከት ትዝ አለኝ የትላንትናው ማለት ነው። እንደ ትላንትና እንደ እሑድ
የተናገርከው ንግግር እንዳለ መጣልኝ። በዚህ መልክ ነው እንዴ ተለቀያለሽ የተባልኩት ብዬ ይሄ ደግሞ በጣም የተሟላ አይደለም ትክክለኛ ዋናዎቹ ጋር ማሳወቅ አለብኝ ብዬ ከግማሽ መንገድ ከሄድኩ በኋላ ቦርሳዬን ይዤ ወደ ዋናው ቢሮ ገባሁኝ ማለት ነው። ዳይሬክተሩ ጋር ገባሁኝ። እኔ በቃ የምታደርገው ነገር አድርግ፣ እኔ በቃኝ እና ልለቅ ነው። እንዴት ተደርጓልኝ? በቃ ልለቅ ነው ወይም የሆነ ነገር ብቻ እንድታደርግ ነው፣ እዛ ቦታ ላይ የምታደርጉት ነገር አድርጉ ብዬ ወጣ እንትን አልኩት። አለቀስኩ፣ እንባም ተናነቀኝ በጣም። በቃ ብዙሃኑን ከምታጣ አንድ ሰው እኔን ብታስወግድ ይሻልሃል፣ በቃ ያንን የወሰንኩት አልኩት። ከዛ ምንድን ነው አለ፣ ጠራቸው በብዙ የሆነ በቃ ነገ እንደ ነገ አሁን በዚህ መልክ ላናግርሽ አልፈልግም፣ ነገ ማክሰኞ ነው ያለኝ። መጣውኝ ከዛ በቃ ይናገራሉ። አሁንም የሚናገሩት ንግግር ከባድ ነው። በቃ ከዛ ምንድን ነው የሆነ፣ ልክ ማክሰኞ እንደዛ እንትን አለን። ማክሰኞ እኛን አናገረ። እኔ በዛን ሰዓት ምንም አልተናገርኩ። ከዛ ወጣውኝ ወደ ቤት ሄድኩኝ። ልክ ሮብ ዕለት ደውሎ ዳይሬክተሩ ሂጂ ክፍለ ከተማ ነግሬዋለሁ፣ ሁኔታ ያለሽበትን ሁኔታ እኔ ከዚህ በፊት ጠይቄ አይቻልም፣ ዝውውር በዚህ መልክ በፍጹም ዳር ላይ ዝውውር አይጠየቅም፣ ወይም ግንቦት ወይም ሰኔ ላይ የሆነ የሚሞላ ፎርም አለ ለዝውውር ተብሎ፣ እሱም ከተሳካል ነው የሚሆነው እና እሱንም ጠይቄ ነበር፣ አልሆነም። አሁን ላይ ምን ሆነ? በዚህ መልክ እሱ ለክፍለ ከተማው ለዋናው እኔ ሰው ታሞብኛል፣ ቢያንስ ቤትም ሰው ታሞብኛል። 15 ቀንም አልነበርኩም እየረዳችሁኝ ነበረ። አሁን ግን ማቋረጥ ነው የምፈልገው፣ ማስታመም ነው የምፈልገው። መጨረሻው የሆነውን ነገር ሆነልኝ። በቃ ደብዳቤ ከክፍለ ከተማ መጣ። ዝውውር የምትፈልጊውን ቦታ ንገሪን አሉ። የምፈልገው ቦታ ነገርኳቸው። ዝውውር በቃ በእድገት በጥሩ ደሞዝ ማለት ነው። ከሁለት ወር ከሶስት ወር በኋላ ባደገ ሁኔታ እግዚአብሔር መልካም ነገር አድርጎልኛል። በተለያየ መልክ ደግሞ እግዚአብሔር መልካም አድርጎልኛል። እግዚአብሔር ዘመንን ይባርክ። ሁልጊዜ የምመገብበት የምበላበት ቤት ነው። እግዚአብሔር መልካም አድርጎልኛል። ይሄ ነው። ተባረክ፣ ከፍ በል። ይህንን ቪዲዮ እስከ መጨረሻው ስለተከታተላችሁት እናመሰግናለን። ሌሎች የምንለቃቸው ቪዲዮዎች በፍጥነት እንዲደርሱ ከታች ያለውን የሰብስክራይብ በተን እንዲሁም የደውል ምልክቷን በመጫን ቤተሰብ መሆን የምትችሉ መሆኑን እንገልጻለን። በተጨማሪም ለወዳጅ ዘመዶ ሼር በማድረግ እንዲባረኩበት እንዲጽናኑበት ይሁን። በጌታ የተወደዳችሁ ውድ የጄፒኤስ ቴሌቪዥን ቤተሰቦች በአገልግሎታችን እየተባረካችሁ እንደሆነ ከብዙዎቻችሁ በምስክርነታችሁ እንሰማለን። በዚህ የእግዚአብሔር መንግሥት አገልግሎት ላይ ከጎናችን መቆምና የወንጌሉን ሥራ አብራችሁን መስራት እንዲሁም በእግዚአብሔር ሰው በነቢይ ሄኖክ ላይ ከሚሰራው ከእግዚአብሔር ቅባት ጋር በስጦታችሁ መገናኘት ለምትፈልጉ እስክሪኑ ላይ ባሉት የባንክ አካውንቶች መባ፣ አስራት፣ የፍቅር ስጦታችሁን በመስጠት የበረከቱ ተካፋይ ይሁኑ። በአሜሪካ ሀገር ለምትገኙ ቅዱሳን እስክሪኑ ላይ በምትመለከቱት በዜላ አካውንት እንዲሁም ከታች ኮሜንት ላይ በምናስቀምጠው ምንም የአካውንቶቻችን ስጦታችሁን መስጠት ትችላላችሁ። በጸሎት ቤቴ ደስ አሰኛችኋለሁ በሚል የእግዚአብሔር ቃል የእግዚአብሔር ሰው ነቢይ ሄኖክ በተቀበሉት ምሪት ከካሜራና ከቤተ ክርስቲያን ቅጥር ግቢ ውጭ የሚደረግ የጸሎት ቤት አገልግሎት ለመካፈልና የእግዚአብሔር ሰው ነቢይ ሄኖክን በግል ለማግኘት እንዲሁም ጸጋ ለመካፈል እስክሪኑ ላይ በሚመለከቷቸው ስልክ ቁጥሮች ደውለው መመዝገብ የሚችሉ መሆኑን በደስታ እንገልጻለን። ይሁን አለ ሆነ። ጄፒኤስ ቲቪ ወርልድ ዋይድ